በኦንላይን ቢዝነስ ኤርድሮፖችን እየሰራችሁ ከሆነና ይህንን ኤርድሮፕ እየሰራችሁት ካልሆነ በጣም ተሸውዳችኋል። ምክንያቱም ይህ ኤርድሮፕ እስካሁን ሊስት ከተደረጉት ኤርድሮፖች ማለትም ሆትኮይን፣ ዶክስ፣ ሃምስተር እንዲሁም ደግሞ ኤክስምፔሩ ሌሎች ኤርድሮፖች የበለጠ ዋጋ ፕሪማርኬት ላይ የወጣለት ኤርድሮፕ ነው። ፕሪማርኬት ላይ የወጣለት ዋጋ $19 ነው። ስለዚህ ይህ ኤርድሮፕ ከስተዛሬ ከተለቀቁት ኤርድሮፖች የተሻለ ዋጋ ይኖረዋል ተብሎ ይጠበቃል። ይህ ኤርድሮፕ ምን እንደሆነና ስለ ኤርድሮፑ አሰራር አጠር ያለ ቪዲዮ ሰራላችኋለሁ። ለዚህ ቪዲዮ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። እንዲሁም ቪዲዮ ከተመቻችሁ ላይክ በማድረግ ይጀምሩት። አሁን ወደ ቪዲዮ እናልፋለን። ስለዚህ የቻናሌ ቤተሰቦች ቀጥታ ሊንኩን ከዲስክሪፕሽን ቦክስ ላይ ያለላችሁ ነክታችሁት እንደገባችሁ ልክ እንደዚህ ያመጣላችኋል ማለት ነው። ከዛም እናንተ አዲስ ከሆናችሁ ክሬት ኒው አካውንት የሚል በተን አለ እዚህ ጋር፣ እሱን ትነኩታላችሁ ማለት ነው። እሱንም እንደነካችሁት እዚህ ጋራ ፍሬዞች ይሰጣችኋል ማለት ነው። ይህንን ፍሬዝ የሰጣችሁን ፍሬዝ ስክሪንሾት አድርጋችሁ ወይንም ደግሞ ኮፒ አድርጋችሁ ሴቭ ታደርጉታላችሁ ማለት ነው። ይህን እዚህ ጋር የሰጠኝን ኮድ እንደምታዩት ኮፒ አድርጌ አስቀምጠዋለሁኝ ማለት ነው። ከዛ በኋላ ከታች ክሬት የሚል አለ፣ እሱን ፕረስ አድርገውና እገባለሁኝ ማለት ነው። ከዛም እንደምትመለከቱት እስከመቶ ቆጥሮ ከጨረሰ በኋላ እዚህ ጋር ሆት የሚል አለ፣ እሱን እንነካዋለን ማለት ነው። ከዛም በኋላ እዚህ ጋር ኮንቲኒው የሚል አለ፣ እሱን ትነኩታላችሁ። ኮንቲኒው እያላችሁ መጨረሻ ላይ ስታርት ማይኒንግ የሚል ይመጣላችኋል ማለት ነው። እሱንም ትነኩትና ትገባላችሁ ማለት ነው። ከዛ በኋላ ፎሎ ሆት አፕዴት የሚል ይመጣላችኋል። እሱን ልክ ፎሎ እንዳደረጋችሁ እዚህ ጋር 0.01 ሆት እንደ ጊፍት ይሰጣችኋል ማለት ነው። ከዛ ይህንን ከላይም ታደርጉታላችሁ። ከዛ ጆይን ትሉና እዚህ ጋር ተመለሳችሁ እዚህ ጋር ሆት ዋሌታችሁ ላይ ከተመለሳችሁ በኋላ ከላይም ሆት የሚለውን ትነኩታላችሁ ማለት ነው። ይሄም ልክ እንደቀደሙ ልክ እስከ 100 ከቆጠረ በኋላ ከላይም ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት ቆጥሮ ጨርሷል ማለት ነው። ይሄንን ታች ቴስት ታደርጉለታላችሁ። እዚህ ጋር የሚመጣላችሁ ነገር የሚያሳያችሁ ነገር ምንድነው? ስቶሬጃችሁ ልክ ለ2 ሰዓት ነው የሚቆየው። ከዛ ደግሞ 0.005 ሆት ፐር ሃወር በአንድ ሰዓት ነው ማለት ነው ይዞ የሚጠብቃችሁ። ያን ነው ክሌም ታደርጉት ማለት ነው። ከዛ እዚህ ጋር ክሌም ሆት ማለት ትጀምራላችሁ። እዚህ ጋር ስትገቡ ደግሞ ምን አለ ሚሽኖች አሉ። እንዲሁም ቡስት ማድረግ ትችላላችሁ። እዚህ ጋር በየ2 ሰዓቱ ክሌም የምታደርጉትን በየ4 ሰዓቱ በየ8 ሰዓቱ እንዲሁላችሁ ቡስት ማድረግ ትችላላችሁ። እንዲሁም ደግሞ 0.005 ፐር ሃወር የነበረውን ወደ 0.1 ከፍ እንዲልላችሁ ማድረጉን ትችላላችሁ ማለት ነው። እዚህ ቡስት የሚለው ውስጥ በመግባት እንዲሁም ደግሞ እዚህ ጋር ፍሬንድስ የሚለባችሁ ጓደኞቻችሁን ሌት ማድረግ ትችላላችሁ ማለት ነው። ሌላው ግን እዚህ ጋር ብዙ ሚሽኖች ያሉበት እዚህ ውስጥ ነው። ሚሽን የሚለው ውስጥ ትገባላችሁ። ከዛ ሚሽን የሚለው ውስጥ ገቡ። እዚህ ጋር እንደምትመለከቱት በርካታ ሚሽኖች አሉ። እነዛን ካፈጸማችሁ ሆት ኮይንን ማግኘት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ ዋች ቪዲዮ ዋት ኢዝ ብሎክቼን የሚል ቪዲዮ ዩቲዩብ ላይ አለ። ያንም ቪዲዮ ከተመለከታችሁ በኋላ ኮዱን አምጥታችሁ እዚህ ላይ ፔስት ካደረጋችሁለት ወይም ከጻፋችሁ ክሌም ማድረግ ትችላላችሁ ማለት ነው። ለምሳሌ ያክል ብንመለከት እዚህ ጋር ቪዲዮን ነካዋለን። ውስጡ እንደገባችሁ እንደምታዩት ታስክ 1 ታስክ 2 ታስክ 3 ያሉ እነሱም እነዚህ እዚህ ጋር የተዘረዘሩ 3 ታስኮች ናቸው ማለት ነው። እንደምታዩት የመጀመሪያው ቪዲዮውን በመመልከት 0.1 የምታገኙበት ነው ማለት ነው። ይሄ ሁለተኛው ደግሞ ዲፖዚት 0.3 ቶን 0.3 ያክል ወርዝ የሚያደርግ ቶን ዲፖዚት ካደረጋችሁ የምታገኙት ነው ማለት ነው። ልክ እንደነካችሁት እዚህ ጋር ዲፖዚት 0.3 የሚለው እንደነካችሁት እዚህ ጋር ምን አለ ዲፖዚት የምታደርጉበት አለ፣ ዲፖዚት ቶን የሚል አለ። እሱን በተን ትነኩታላችሁ። ልክ እንደነካችሁት እዚህ ጋር የምታዩትን አድሬስ ሰጣችኋል ማለት ነው። ከዛ በኋላ ቶን ካላችሁ ቦታ ላይ ከቶን ኪፐር ሊሆን ይችላል ወይም ደግሞ ከሌላ ቶን ከሚደግፉ ኤክስቼንጆች ላይ ይህን አድሬስ ወስዳችሁ ፔስት ካደረጋችሁ በኋላ ወደዚህ አድሬስ ካስገባላችሁ ማለት ነው። ከዛ በኋላ እዚህ ጋር የምታዩትን ክሌም ስትሉታችሁ እዚህ ጋር ክሌም የሚለውን ስትነኩ 2 ሆት ኮይን ማግኘት ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር በቢኤንቢ ኔትወርክ ዲፖዚት እንድታደርጉ የሚፈቅደው ነው። ለምሳሌ እዚህ ጋር TRX ይላል። እዚህ ጋር ደግሞ ሆት አፕዴትስ የሚለው ውስጥ 4 ሚሽኖች አሉ። እነዛን ተሰራችሁ 0.76 ኮይን ታገኛላችሁ ማለት ነው። ሌሎችንም እንደዚህ ስክሮል እያደረጋችሁ ብታዩዋቸው አሉ። ሌላው ግን እዚህ ጋር በቀላሉ የምትሰሯቸው እዚህ ጋር 14 ቪዲዮዎች አሉ። እዚህ ጋር እንደምትመለከቱት 1.6 ሆት ኮይን ያክል ወርዝ ያደርጋሉ። እዚህ ጋር እንደምታዩዋቸው ከ1 እስከ 14 እዚህ ጋር ተደርድረዋል ማለት ነው። እነዛም ቪዲዮዎች አንድን የሚለውን ትነካላችሁ። ከዛ በኋላ ቀጥታ ዋች ቪዲዮ የሚለውን ስትነኩት ዩቲዩብ ውስጥ ያስገባችኋል። ዩቲዩብ ውስጥ ከገባችሁ በኋላ ቪዲዮውን በመመልከት ትመጡና እዚህ ጋር የምታገኙትን ኮድ ፔስት ታደርጉለታላችሁ ማለት ነው።
ከዛም ቪዲዮውን ከተመለከታችሁ በኋላ እዚህ ጋር ሰቢት ፓስወርድ የሚለውን ትነኩና ልክ እዚህ ላይ ኮዱን እንዳስገባችሁ ከታች ሰብሚት የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ ይሰጣችኋል ማለት ነው። የሰራችሁትን ታስክ የሰራችሁበትን ኮይን ይሰጣችኋል ማለት ነው። ሌላው እዚህ ጋር ያሉት ነገሮች ሁሉም ቀላል ናቸው፣ ግን በዋናነት እኔ የምመክራችሁ ነገር ምንድነው እዚህ ጋር ጓደኞቻችሁን ኢንቫይት እንድታደርጉ ግን እመክራችኋለሁ ማለት ሀሪፍ የሚባል ኤርድሮፕ አይነት ስለሆነ ሀሪፍ ብር የምናገኝበት ኤርድሮፕ ነው ብዬ አስባለሁ። እዚህ ላይ ብትሳተፉና ጓደኞቻችሁንም ኢንቫይት ብታደርጉ ከቻላችሁም በተለያየ በመልቲ አካውንት ብትሰሩት እመክራችኋለሁ ማለት ነው። ምክንያቱም ይህ ኤርድሮፕ ከአናውንስ ከሆነ ከ4 ወይም ከ5 ወር በላይ ሆኖታል። ስለዚህ አሁን ላይ ወደ ሊስቲንግ ዴቱ እየተቃረበ ስለሆነ በቻላችሁት ፍጥነት ቶሎ ቶሎ እንድትሰሩ እነግራችኋለሁ ማለት ነው። እንግዲህ ለዛሬ ጀላችሁ የመጣው ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።